الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. كتاب الصيام سلاة أمي ميورا كفرنا إلى كتاب الصيام سلاة أمي ميورا كفرنا على سلو فيه قوله تعالى على سلوسل مر جو مالت مر جو على أصل الزقاء الدليل مر جو مالت نوزقاء شون بتملكته واجب سلمهن فيه قوله تعالى يا الله سبحانه وتعالى نذكر يال يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم إلى يا أيها الذين آمنوا نانت آمنا شبارو شوي كتب عليكم الصيام صوم بنانت لي تدنقق تسافع فريضة مالت نار كتب مالت تدنقق باتشو قد هنا باتشو كما كتب على الذين من قبلكم كنا انت بفيت بالو حزبوچ لاي اند تدنگگو گد اند هونو لا معنات خير. ويجب صيام رمضان رمضان ما صوم گد دلال ويجب گد دلال صيام رمضان رمضان ما صوم على كل على كل بيان داند لي بهلم لي من بهنا على كل مسلمين مسلم بهنا لي مسلمين مسلم بهنا لي بالغين بالغ بهنا سولي بالغ من مالت لا كما الدام ويوم لا كما هواني درسونا لباتشو عاقلين عقلاتشو تينين يهونا أبدي ألوهن مالت قادرين على الصوم بس وملي يميشل قادرين يميشل على الصوم بس وملي إلى أن يوم مستنيو برؤية هلاله هلاله ملو يا رمضان مالت يا رمضان تركا بمايت برؤية بمايت هلاله منو تركا بمايت أوهم إكمالي شعبانا شعبانا بمملات أو إكمالي بمملات شعبانا شعبانا ثلاثين يوما سلاسا كم بمملات تركع كتاية سلاسا كم يملا إبالو نهاتهم برا عربية وراتوش وهاستين وهي سلاسا لنا بتصنع ها يا هازتنا يا تركع بيتاي بيتوالد ترقا بيتاي ب 29 من ايبالو 30 يوم لا ايبالم ማለት ነው ግን ያንን ማየት ካልቻልን ግን 30 ወንቀ ምን እንላለን እንሞላለን ማለት ነው قال صلى الله عليه وسلم نبي عليه الصلاه والسلام ይሄንን በማስመልከት ብለዋል إذا رأيتموه فصوموا إذا رأيتموه يا ياتشوت غزينا تركون يا رمضان تركا ياتشو غزينا فصوموا صوموا وإذا رأيتموه يا ياتشم غزي فافطروا افطروا بقى
መፍታቱ የሚያዙም ከጨረቃ ማየት ጋር የተያያዘ ነው። ይሄ ዲነል ኢስላም ሐቅ እውነተኛ እምነት መሆኑን ከምናውቅበት ሁኔታ ውስጥ ነው። ግልጸዋለ ፈኢን ጉመ ዐለይኩም በእናንተ ላይ ምን ቢልባችሁ ቢሸፈንባችሁ፣ ጉመ ዐለይኩም ማለት በእናንተ ላይ ቢሸፈንባችሁ በጉም በደመና ፈቅዱሩ ለሁ ለሱ ምን በሉለት? ፈቅዱሩ ፈቅዱሩ ለሁ ማለት መጥኑለት ይሆናል በአማርኛ ወይም ደግሞ ቁጠሩለት፣ መጥኑለት፣ ቁጠሩለት የሚለው ነገር ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሪዋያ ላይ ባለው አብራርተውታል። ተፈቁን አለይ ይህንን ይላል። ወፊ ለፍዚን ፈቅዱሩ ለሁ ሰላሲና ሰላሳም መጥኑለት ወይም ደግሞ ቁጠሩለት። ግልጽ ነው። ወፊ ለፍዚን በሌላ ለፍዝ ደግሞ ፈአክሚሉ ሙሉ ዒደተ ሻዕባን የሻዕባንን ዒዳ ዒዳ ማለት ነው ጊዜ ፈአክሚሉ ሙሉ ዒደተ ሻዕባን የሻዕባንን ቁጥር ጊዜ ثلاثين سنت ثلاثة ثلاثين ثلاثة ملو اللتر رواه البخاري بخاري زقبان ويصام يتصمل برؤية بما يوت ويصام يتصمل برؤية عدل فتاوي هنا سو بما يوت يتصمل انقدي هون شارك بما يت የተገደበ ነው መጾሙ አይደል እንዴ? አ ስለዚህ እንዴት ነው ከተባለ እይታውን በተመለከተ አንድ ሰው ይበቃል፣ ሁለት ሰው ነው እንዴት ነው ከተባለ ወዩሳሙ ይጾማል ቢሩእየቲ በመታየቱ ዓድሊን ፍትሃዊ የሆነ አንድ ሰው ከታየ ይበቃል። ሊሂላሊሂ የረመዳንን ጨረቃ ማለት በመጾም ደረጃ ላይ ከሆነ አንድ ሰው ይበቃል አሉ። ወላ ይቅበሉ ግን አንቀበልም في بقية الشهور በሌላው ወራቶች ላይ ግን الا عدلان ሁለት እንጂ በሌላው በተመለከተ ሁለት እንጂ አንቀበልም ግን لرمضان حلال ግን አንድ ሰውም ይበቃል አሉ። ግልጽ ነው። ይሄን መረጃን ተንተርሰው ነው በኋላ ላይ እናየዋለን የሚመጡት ሐዲሶችን በዚህ ዙሪያ ያለውን። طيب لمفتاتو عند اي بقى ميلال ሁለት ነው ቀደም ለሌላ ወራቶች ሁለት ያስፈልጋል እንዳል ነው ነው ይላል። ለመፈታት ለመያዝ ግን አንድ ይበቃል ይላል። ويجب قد ይላል تبييت النية نيان ምን ማለት ማሳደር ምን ይላል ግድ ነው አሉ። ወይጂቡ ግድ ይላል ተብይቱ ንያን ያማሳደር ሊሲያሚ ፈርዲን ፈርድም ለማለት ለመጾም ንያን ማሳደር ግድ ይላል። ወይጂቡ ግድ ይላል ተብይቱ ንያት ንያን ማሳደር ሊሲያሚ ፈርዲ ፈርድም ለማለት ለመጾም ሱና ከሆነስ ግድ አይደለም። ግጽዋለ እቤት ስገባ እንዴት ነው ይበላል ስትል የለም ሲሉ መጾም ትችላለ። ከፈለክ ሁኔታውን አይተ መጾም ትችላለ። ሱና ጾም ላይ ግጽ ነው። ከረፋድም በኋላ ከዙሁር በኋላም ቢሆን ወይም ከሱቢ ስትመለስም ቢሆን መያዝ ትችላለ። ገደብ የለም። ወአመ ነፍሉ ሱና ጾምን በተመለከተ ፈየጁዙ ይበቃል ቢንየቲን ቢንየቲን በንያ ይበቃል ሚን النهاري ከምን ከቀኑ ክፍለ ጊዜ በተነይት ነው። والمريض በሽተኛ
الذي يتضرر بالصوم بصوم يميغوداك هنا يتضرر ميغوداك هنا بالصوم بصوم معنات بيصوم ميغوداك هنا والمسافرون اليوم منجدنيام بيصوم ياو مشق عليه ميهون كونا هنيتاون ايتو بايصوم شجر يلو يزنو ግን መንገደኛ ምንም አይጎዳው ከሆነ ቢጾም የተሻለ ሊሆንለት ይችላል። ይሄንን የተመረጠ ወር ከሚያልፈው ማለት ነው። ለበሽተኛና ለሙሳፊር ለሁ ማለነሱ አልፍጥሩ ማፍጠር ይችላሉ ወስያሙ መጾምም ይችላሉ ሁለቱም እነሱ የተፈቀደ ነው ማለት ነው። والحائض ليلانيو حائض ليالي سيت والحائض ينزين جن حكماچون على نغرهنم مالت يا فطرالو ما افطر يچلالو ما صوم يچلالو نيالو كذا بوالا جن منو ينغرهن يلم قضا ياوطالو لتاوالا يام كمنغر سيملس قضا ياوطال ታማሚ ይሁን ቢሆን ከመሙ ምን ሲል ሲያገግም ምን ይላል ቀዳ ያወጣል ነው። والحائض حيض لا يالي سيت والنفساء نفاسا የሞለድ ደም ለያለ ሴት يحرم عليهما بالنسل حرام ነው الصيام مصوم وعليهما بالنزي بولتهم لاي القضاء قضاء لباتቸው ይሆናል። والحامل من يونسيت ارغوز يونسيت والمرضع يمتا تباسيت اذا خافتا كفروا على ولديهما بلجوچاچو لي ولديهما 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 لمندنو مثنى سلونه نو ሁለት ዮሽን የሚያመለክት ስለሆነ ولديهما ብዙ ቢሆን ነው ولديهما የሚያመለክት በልጆቻቸው ላይ እነሱ የሚያደርጉት ምንድነው የፈሩት በልጆቻቸው ላይ ከሆነ አፍጣራታ ያፈጥራሉ ወቀዳያታ ሁለቱም ምን ያወጣሉ ቀዳ ያወጣሉ ሁለቱም ቀዳ ያወጣሉ ወአጥዓመታ ሁለቱም ያበላሉ አንኩል ዮም ለያንዳንዱ ቀን ምስኪናን ምስኪንን ያበላሉ ይላል። ለምናቸው ለጀኒናቸው ለጽንሳቸው ለሽላቸው ከፈሉ ከፈሩ ማለት ያቺ ደግሞ ወልዳ ከሆነ ለምታጠባው ልጅ ከፈራች ይሄ ግን ከመረጃ አንጻር ሲታይ ሚዛን የሚደፋበት ነው መርጆህ ነው ራጂሁ ምንድነው ምን የለባቸው ማብላት የለባቸውም ቀባ ብቻ ወጣል ግን ለኢህቲያط ለበበሉ ኢህቲያط የሚባለውና ራጂህ የሚባለው ልዩነት አለ። ለኢህቲያط ኢህቲያط ማለት ከጥንቃቄ አንጻር ግን ምን ቢያደርጉ የተሻለ ነው ቢያበሉ ምስኪንን ይሻላል ምስኪንን ቢያበሉ ቀዳ እንዳለው ነው ብቻለ ለኢህቲያط ግን ቢያበሉ ይሻላል ነው የሚባለው እንጂ ከመረጃ አንጻር ግን ማብላት የለም ነው የሚሉት። والعاجز عاجز يهونه عاجز ማለት يتسانو عن الصوم كما صوم ይህ يتسانو እንግዲህ ለኪባሪን እድሜው ስለገፋ ስለአረጀ ሊሆን ይችላል አማራዲን ወይ በሽታ ይሻላል ተብሎ ተስፋ የማይሰጠው ማራዲ ላ ይርጃ ብሩኡሁ መዳኑ ተስፋ የሌለው HIV AIDS የተለከፈ ቢኖር
ነስአሉ ላህ ልአፊያ ወሰላማ ሚን ዛሊከ አልበላ። ሱካር በሽታ፣ ካንሰር፣ እኚህ የመሳሰሉት ቢታመም ሰውየው ሁለት ነው እንግዲህ የጠቀሰልን። እርጅና ይሻላል ይባላል፣ እርጅና ይወገድለታል አሮጊትነቷ ምናምን የሚባል የለም አይደለ? ሽምግልናም አይደለ? ስለዚህ ተስፋ የሌለው በሽታ ሁለቱ አንድ ነው ህክማቸው። ፈኢነሁ ዩጥዒሙ ምን ይላል? ያበላል። አንኩል የውሚን ለእያንዳንዱ ቀን አንኩል የውሚን ለእያንዳንዱ ቀን ሚስኪንን ሚስኪን ነው የሚያበላው። እንት ነው አንድ ኪሎ ከ125 ግራም ማለት ግጽዋለ። ምን ይላል? ያበላል። ግጽ ነው። ኒስፉ ሳዕ ይባላል ይሄ የቁና ግማሽ ኒስፉ ሳዕ ይባላል። 1 ኪሎ ከ125 ግራም ያበላል ማለት ነው። እሺ ተግባባን አይደል? አንኩል ዮሚን እያንዳንዱ ቀን አይደል? አንድ ቀን በቃ የሚያፈጥርበትን ይሰጣል ማለት። ከፈለገ በዚህ ኪሎውንም ምናምን ትሆና በቃ ማስፈጠር ማለት ነው። አንድ ሰው በደንብ ብታበላው በቃ ይበልጣል እንጂ አንስ አረ አንዳንድ ቀን ማብላት። ግን እንዴት ነው የሚያበላው ነው? አንድ 60 ሰዎችን ሰብስቦ ማብላት ይቻላል። መቼ? መጨረሻ ላይ ረመዳኑ ሲያልቅ ማለት። አስቀድሞ ማብላት አይችልም። ለዛው ሲጨርስ ማብላት። አንዴ አራሬ ቤት የማይችልም 60 ምስኪን ካለ ከፋፍሎ ማብላት ይችላል። ግን ለአንድ ሰው መስጠት አይቻልም። ምንድነው ወደ መረጃው? አንኩል ዮሚ ምስኪናን በእያንዳንዱ ቀን እንዲህ ለአንድ ሰው አይቻልም። ግልጽ ነው። 60 ምስኪን መቅመስ አለበት። የተለያዩ አይ አንዳንድ ቀን ካልክ የረመዳን እያንዳንዱ ቀን የለም ከመስጊድ እያመጣ ማስፈጠር አንዳንድ ሰው። ግልጽ ነው። የተለያየ ወመን አፍጠረ ያፈጠረ ሰው ፈዓለይሂ በሱ ላይ አልቀዳ ቀዳ አለበት ፈቀጥ ብቻ ومن افطر فعليه القضاء فقط ذم بلو ማለት ግልጽዋለ። አሁን ካላቸው ከተከስናቸው عاجزان الصوم ما አይደለም حامل مرضع ውስጥ የገባች አይደለችም حائض نفاس ውስጥ አይደለም مريض ወይም ደግሞ مسافر አይደለም ومن افطر فعليه القضاء فقط በቃ በላ አንድ ቀኑም በላ በቃ ቀዳ ነው ያለበት። فقط اذا كان كهونه فطره يسمن ما افطر كهونه باكلين بمبلات او بشربين وي بمتتات او قيئن اسملسو كهونه عمدن اوقو كاسملسو اوقو كاسملسو متصوالا አውቆ ማስመለስ ያው እጁን ከቶ የተለያየ ነገር አድርጎ ወደ ላይ እንዲለው አደረገ። ግልጽዋለ። ይሄ ጾም ይበላሻ። አው ሂጃመተን ወይም ደግሞ መወገም። ሂጃመተን ማለት መወገም አይደል? ዋግምት ይባላል። አ አው ኢምናአን ወይም ደግሞ ምን መንይ ማፍሰስ። መንይ ማፍሰስ ፍቶት ከፈሰሰው ቢሙባሸረቲን ምን በማለት በመነካካት በመነካካት ግልጽ ነው። ከሚስቱ ጋር ተነካካና መንይ ፈሰሰው። ይህ ሰው ቀዳ ብቻ ነው የሚኖረውበት። አላያለ በቃ ያፈጠረ በማንኛውም የሚያስፈጥሩ ነገሮች አፈጠረ ቀዳ ብቻ ነው የሚኖርበት። ግን ወንጀለኛ ነው። አውቆ ከሆነ ምንድነው ወንጀለኛ። ይህ የማን የከፊል ዑለማዎች ወይም ደግሞ አብዛኛው ዑለማዎች ማለት ይቻላል አቋም ሲሆን፣ ሼኹ ልእስላም ኢብኑ ተይሚያ ግን አውቆ ያፈጠረ ሰው አውቆ ከሆነ አውቆ የበላ የጠጣ ምን ያለ ሰው ቀዳ አውጣ አንለውም። በቃ አውቆ ነው አይደል? አውቆ ነው አይደል?
አውቆ ሰላት እንዳሳለፈ ሰው ማለት ነው። እሱ በሰላት ላይ ማቋሙ እንደዛ ነው። ግልጽ ነው። አውቆ ያሳለፈ ሰው ቀዳ የለበትም ነው የሚለው። አላህ ዘንድ የፈቀደልህ ያቀለለልህ እንዳይመስልህ። ግልጽ ነው። ማለት በቃ የለውም ሲል ምናምን የሆነ ሰውዬው በቃ ምንም የለብኝም በቃ ምናምን ብሎ ደስታ የሚሰማ የሆነ እኮ ሁክም አይደለም። የሱ ከባድ ነው። ግልጽ ነው። በቃ አምልጦታል እኮ ነው። በቃ ከሰረ ነው። ግልጽ ነው። ከስሯል። ግልጽ ነው። አማም አላህም ሊጠየቅ ይችላል ነው አይደል እንዴ እያለ ያለው አይደል? በቃ እንጂ ገና ቀባ ምናምን የሚባል ነገር የለም አለ። በቃ ነጃማ ነው። ግልጽ ነው። እየነገረ ያለው እንጂ በጣም ፈታ በልበት እያለህ እንዳልሆነ ግልጽ ነው። ግልጽ ነው። ጾምንም ሰላትም ምንም በተመለከተ شيخ الاسلام تيمي اقوامي سعدي جن يدبت اقواماتو يوم غدي قضا ياوطال نو وانجل انداله هو وانجلنيا هو انداله هو غلص نو من ياوطال جن قضا ياوطال ولا اساچو بقى بزي بمانيو مالونا الا من افطر يا فطر سكر بجماع بجماع جن يافطر جن ሌላ ሁክም አለው አለው። ይሄ በዑለማዎች መካከል ያሳብ ልዩነት የለም። ይዘዋል ምን ልዩነት የላቸው። በጂማ ያፈጠረ ሰው فإنه يقضي قضايا وطن ሌላ ደግሞ ከፋራ አለበት ويعتق رقبة ባሪያ ሁር ማለት አለበት። قضايا وطن ታላችን ግን ሌላ ደግሞ ተጨማሪ ባሪያ ሁር ይላል። አንድ ቀን ሰብራ ላደርግም ብሎ እንግዲህ ምን እንደመጣበት ተመልከት። ፈኢለም የጂድ ሰብር ማጣት እኮ ከባድ ነገር እኮ ነው። ፈኢለም የጂድ አንተ እዚ ሰብር አተ ዝሙት ላይ ብትወድቅ ሁረ ላይ ነው እኮ ነው የምታጠው። አኺ ይዘዋለ ጥንቃቄ ያስፈልጋል። አላህ ከዚህ አይነት በላ አላህ ይጠብቀ። ፈኢለም የጂድ ባያገኝ فصيام شهرين ما صوم نو شهرين متتابعين ولتور بتكتاتا يصومات ما قارط ميبال يله لب بل متتابعين نو عند كان بيقارطس كاندغنا نو يجمرو 30 كان صومو سيابقا عند كان وراونس دكمين بلو بيتو كاندغنا يجمراتا 90 كان يونلتال معناتنو ها አይደለም 58 59 ቀን ጾሙ አንድ ቀን ቢያቋርጥ ያው ሁክሙ እሺ ከእንደገና فإلم يستطع كالجاله فإطعام 60 مسكين على እያንዳንዱ ቀን ምስኪን ያበላል ስንት 60 ምስኪንን አለ 60 ምስኪን ብሏል ሁለት ወር አር ላይ ጾም የተባለው አ እያንዳንዱ ቀን ፋንታ ማለት ነው ያበላል ማለት ነው ያስፈጥራል ጾመኝ ያሉንም ባይሆን ችግርን ማብላት ለማለት ፈልጌ ነው። ግልጽ ነው። ያበላል በቃ እሱ ሊያፈጥርበት የሚችለው ነገር አቀረቦለት ሰው ይሁን ያበላል። وقال النبي صلى الله عليه وسلم እንግዲህ ይሄንን ይመስላል። ለነዚያውን ላየናቸው መረጃ ተከስ ተከስ ያደረገልን እንግዲህ ሄዳሉ الشيخ المساعدي አጣጣፋቸው እንደዛ ተከል የሆነ ነገር ይሰጡና ከዛ በኋላ መረጃውን ደሞ ያመጡላል። በዚህ መስአላ ላይ የዑለማዎች ያሳብ ልዩነት አለው። የተለያየ ቀን ግን ሆነ አብዛኛው ዑለማዎች ይሄዱት ምንድነው የተለያየ ነው ቀባው ለሷል የተለያየ ነው። ያው ሁለት ባሪያ ሁር ይላል ወይም ደግሞ ያው 120 ቀን ይጾማታል አይቀርለትም። ግልጽ ዋለ ተግባባናል። አይቀርለትም 120 ቀን ይጾማል። ያው እንግዲህ 120 ምስኪንም ያበላል። ሁክሙ ይለያያል። ግልጽ ዋለ ባይሆን የዛን ቀኑን በተመለከተ ይሄውን የዛን ቀን በተመለከተ ግን ዝሙት ፈጸመ ቆየና ደግሞ ይጾማል በዛው በረመዳኑ ቀን ምን ያው እንግዲህ አንድ ያበላሽቻለሁ ምናምን ብሎ አሁንም ቢመለስበት ይሄ ላይ ራሱ ምን ያሉ ለሞች አሉ እ በተደጋጋሚ ነው ግን ሌሎቹ አንዴ ምን ብሎታል
የተበላሸ ስለሆነ ሁክም አንሰጥበትም ልጫለ ብሏል። ግን የተለያየ ግን ከሆነ ያው እንደዛው ይሄ ቀውል ጥሩ ነው ልጫለ። የተለያየ ቀን አለ። አሁን ለምሳሌ የረመዳን 20ኛውን ቀንም ጂማ ፈጸመ። የረመዳን 23ኛውን ቀን እንዲህ ቢፈጽም በልቅመስ እንለዋለን። ልጫለ የተለያየ ሁክም ነው የሚሰጠው። ይሄ ነው ጥሩ ልጽ ነው። አሁን ባይሆን የዛኑ ቀን በተመለከተ ነው ያለው ላይ ጥሩ ቀውል መጀመሪያውን ምን ተብሎበታል? ተበላሽቶበታል። ግልጽ ነው አለ። ስለ አብሮ ስለ ደጋግመው ሌላ ሁክም አይሰጥም ነው። ሌሎች ግን አሉ ደጋግሞ ቢፈጽም ራሱ ሌላ ሁክም ነው ያለው አሉ። አላህ ከዚህ አይነት በላይ ጠብቅ። የዛው ትልቅ በላ ነው የፈተና ነው እንዴ። አንድ ቀን ሰብራተ ሰብር ትልቅ ነገር እኮ انما يوفى الصابرون اجرهم بغير حساب ማለት እኮ ቀላል አይደለም። وقال النبي صلى الله عليه وسلم نبي عليه الصلاه والسلام ብሏል من نسي يرسى وهو صائم نسو ጾሙ። እንግዲህ ረመዳንን በተመለከተ ያሉ ሐዲሶችን ያመጣልናል። ብዙ ከጾም ጋር ተያያዥነት ያላቸው ማለት ነው። ከረመዳንም ውጪ የሆኑም ቢሆን ያመጣልናል። እስቲ አይት እናድርገው። ነብዩ አለይሂ ሰላቱ ሰላም ብሏል ቡኻሪና ሙስሊም በዘገቡት متفقون عليه በሆነ ማለት ነው። من نسي يرسى وهو صائم الصومኛ ሆኖ فاكل بلا او شرب يتتا فليتم صومه ጾሙን ምን ይበል ያም ሟላው ይሙላው ማለት በልቻለው ጠጥቻለውና በቃ ጾም የተበላሸ ማለት የለበትም። فإنما أطعمه إنه يابلوا فإنما أطعمه الله يابلوا الله نو وسقاه يتطوم الله نو ይላል تفقون عليه مؤلفو እንግዲህ ለእያንዳንዱ ህክም እንዲ ያልኩ በዝርዝር ከመናገር ሐዲሱን ላምጣልህና ተረዳው ነው ልጽ ነው አጫጫፉ ነው ይተው። እሺ ይሄ እንግዲህ ራሱን በተመለከተ ነው። በደንብ ቢበላ ማው በደንብ ቢበላ በደም ተግቦ ቢበላ ነው ልጽ ተቀርጎ ቢበላ ነው ይከተላል አውቆስ ካልሆነ ድረስ ማለት ነው። ግልጽ ነው። ግን በልቶ ሲያበቃ ምናም ትዛሉ ከዛም ወለ ግን ኩሃል ተጣው ምናም ብሎ ግልጽ ነው አለ እንዴ ላወራርድ ብሎ ቢ አይሆን ጾም ይበላሻል። በቃ ያቆመ ጊዜ ያቆም ያስተዋወሰ ጊዜ ማቆም ነው። ግልጽ ነው። እየበላ እየጠጣ ያለን ሰው ግን ብታገኝ ሳንተ ላይ ማስተዋስ ግድ ነው ወይ በሚለው ላይ ከፊሉ ለማዎች ግድ አይደለም። ምናስና እንዴ አላህ ነው ያበላ ያለው አላህ ያጠጣው ያለ አንተ የምን ምቀኝነት ነው ቶ እንጂ ብላ አይጠጣ ግልጽ ነው ሀ ብሎ ይላሉ። ግን ኢንካር ማድረጉ የተሻለ ነው። ዋጅብ ነው ባንልም ይሆነ የማስተዋሻ ሁኔታ የለም። አሬ ግን እንዴ ነው ጾም ምናምን ትሏል ኢላላ እንደያን ነገሮችን ሲስተሞችን መጠቀሙ የተሻለ ነው ጥሩ ነው። وقال صلى الله عليه وسلم النبي عليه الصلاه والسلام اونم بخارينا مسلم عند بونو بت زغبا من لا يزال الناس بخير سو لجوج አልተወገዱ بخير كملكام ነገር ما عجلوا الفطره لا يزال الناس سو لجوج አይወገዱ بخير كملكام ነገር ማለት ይሄን ተግባር ከተገበሩት خير ላይ ናቸው ማለት ነው። ما عجلوا الفطره ፍጥረን አፍጠረን እስካፋጠነው ድረስ አፍጠር ማለት በተምርም ይሆናል በውሃም ይሆናል አንዳች ነገር መቅመስ ነው እንጂ የግድ አፍጥኑ ተብሏል ብለህ ሱናን ትተህ ተምር በልተህ ስታበቃ ውሃ ጠጥተህ ስታበቃ ላፋጥን ብለህ ወደ ቤት መሮጥ አይደለም። በቃ ተረጋግተህ ሱናን ስግደህ ሂድ። ግልጽ ነው። አፍጠራል ተምር ውሃ እንታላል ሌላው ተጨማሪ ነው። ግልጽ አለ ተጨማሪ ነው። ما عجل الفطره فطره نسكافاتنو درس يلالو يلا حنكتنيا نا ايه مندنو مستحب يهونو نغروچين يينغرنو مندنو تعجل الفطر من المستحبات. وقال صلى الله عليه وسلم النبي عليه الصلاه والسلام ليلا دغو مستحب يهونو نغر نغرون يا الله ملكتنيا اونم بخاري نا مسلم مزغباچو عند بونوت نو منالو تسحروا سحورن بلو فان في السحور بركه
ስሁርን መብላት በረካ አለው ብሏል። ስለዚህ በረካ የሚፈለግ ነገር ነው እና ስሁር ያልበላ ጾም የለውም አይባልም። ግን ይሄ ትልቅ ኸይር ነገር የሚወደድ ስለሆነ የነቢ ዓለይሂ ሰላቱ ወሰላም ሱናም ስለሆነ መተግበሩ ኸይር ነው፣ ሰውየውንም ያጠናክረዋል፣ ተጨማሪ ደግሞ በረካ አለው ተብለ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢ ዓለይሂ ሰላቱ ወሰላም ብለዋል ኢዛ አፍጠረ አሐዱኩም አንዳችሁ ያፈጠረ ጊዜ ናሉ የአላህ መልእክተኛ ፈልዩፍጢር ያፍጥራሉ ዓላ ተምሪን በምን ያፍጥራሉ በተምር። ይሄ ደግሞ አሁን የሚወደዱ ነገሮችን ነው እየነገረን ያለው። አሁን ኢዛ አፍጠረ አሐዱኩም አንዳችሁ ያፈጠረ ጊዜ ና ፈልዩፍጢር ዓላ ተምሪን በተምር ያፍጥር። ተምር እሸቱ ከተገኘ እሸቱ ነው እዚህ ጋር የሚወደደው። ፈኢን ለም የጂድ ካላገኘ ፈልዩፍጢር ዓላ ማኢን በውሃ ያፍጥር። ፈኢነሁ ጠሁር እሱኮ ጠሁር ነው። ጠሁር ነው ማለት ነው። ጠሁር ምን ማለት ነው? ውዱ ነው ማለት ንጹህ ነው። ንጹህ ነው ለማለት ምንድን ነው? ለእኛ ጥሩ መሆኑን እየነገሩ ነው። ንጹህ ነው ሲል ምንህን ያጠራል ነው? ውስጥህን የሚያጠራ ነው። ጥሁር ከተባለ ውዱ ነው አይደል? ጠሁር ከሆነ ንጹህ ነው። እስቲ ንገሪኝ፣ ውዱ ማለት ምን ማለት ነው? ክስተቱ ነው አይደል? ነው ወዱስ ማድረጊያው ነው። ግጾ ተግባባን አይደል? ሰሁርስ ሰሁር የሚበላው ነው። ሱሁርስ ክስተቱ መብላቱ የሚበላው ነው። እሺ ጣሁር የሚለው ደግሞ ይሄ ለእናንተ የሚያጸዳላችሁ ነው ማለት ነው አይደል? የሚያጸዳላችሁ ነው። ምንድነው የሚያጸዳው ነው? ንጹህ ነው ለማለት ሳይሆን ፈኢነሁ ጠሁሩን እሱ ምንድነው የሚያጸዳላችሁ ነው። ግጸዋለ ምናችሁን? ማይዳችሁን። ግጸዋለ አቅማዳችሁን፣ ሆዳችሁን። ግልጽ ነው። ሊያጸዳ የሚችል ነው ይላሉ። ወቃለ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም ብለዋል ይሄ እንግዲህ አሁን አፍጠርን በተመለከተ ነው። እንግዲህ መቅደም ያለበትን ነው። ካላገኘስ? ውሃ ካላገኘ በወተትም ሊያፈጥር ይችላል፣ በሌላ በሌላ ባገኘው ማፍጠር። ካላገኘስ? በንያ ያፈጥራል። አንዳንዱ ለማዎች እረ በንያ የሚባል የለም ካጣሉ ጣቱን መጥባት አለበት። ይጻለ ገብቷል። በቃ ጣቱን ይዞ ይመጠምጠዋል ቢያጣ ቢያጣ እንኳን እንጂ ዝም ብሎ ቁጭ አይልም ይላሉ። ይጻለ ልክ እንደ ጡት ማለት ተግባባን አይደለ? እንደሚመጠምጡት ይመጠምጠዋል ይላሉ። ግን ይሄ እንደው ተከሉፍ እንዳይሆን ግጸዋለ። ካላገኘ አላገኘም ነው በንዩ አፈጥራል። ይጻለ رواه الخمسة جدا أمستوچو زغبوتا أبو داود الترمذي نسائي ابن ماجه يفلغبت. وقال صلى الله عليه وسلم النبي عليه السلام بلوال من لم يدع قول الزور صوم ليل نورا يمجباون ادب بتملكته نو هي دمو من لم يدع قول الزور يوشت نغغرن يالتو والعمل به بس مسرات بوشت نغغر مسراتن يالتو والجهل جهلنا نيالتو محيمان النتن اندو يمحيم تكبار ما تكبر يالتو سو ሁሌም ቢሆን እኛ የማህየም ተግባር መተግበር የለብንም። ቀውለ ዙርም መቼም አያስፈልግም። ግን በረመዳን ጊዜ ግን የባሰ አይደል እንዴ? لا تجعل يوم صومك كيوم فطرك يا ጾምህን ጊዜ እንደምን ጊዜ አታድርገው እንደምታፈጥርባቸው 11 ወሮች አታድርግ ይላል። والجهل فليس لله لا الله يلوم حاجة حاجة مالو نبيو مدفو من وشت نغغ وشت نالتو وشت نغغرن بس ما تكبر ما حيمان انت كبر يالتو فليس لله حاجة الله حاجة يلوم كسو في اي دع متو
طعامه منون يدعى طعامه مجبون وشرابه مدتون متو حاجة اللهم رواه البخاري وبخاري زكو. وقال من مات يا متار وعليه صيام بس ليس أمن ربتي متسو سام عنه وليه ولي يصوم اللتال وراشو مالت قلتوا الله ولي من بارو تيني وراشو شناتو قلتوا الله انقري ليروش ما بلاتنا اللبت إلى اللو قلنا حديثو ميسا يوم اللو صوم كاللبت ما صومنا بعون خلافة انتناتو نزاع يالو بمدلينو فرض صومن نويس نزر بتملكتنو يالو ከፊሎቹ ያው ነዝርን ነው እንጂ ሌላን አይመለከተም ሁሉም ሰው ራሱ ላይ ዋጅብ የሆነ ነገር ነው መወጣት ያለበት ይላሉ ግልጽ ነው ግን ፈርድስ ጾም ምንድነው ግዴታ አረ ነዝርም እኮ ግዴታ ነው አረ እንዴ ግዴታ ናቸውና እንደው የተሻለው ቢጾምለት ግዴታም ከሆነ በተለይ ይሄንን አውቀይቶ ላይ ምንም እንትን የለም እሺ አውቆ የተንሰው ራሱም አይጾመው ብለን አይደለ እንዴ እንኳን አይደለም ሌላው ለጾመለት ገብታቸውላ እንዝላልነት ኖሮበት ማለት ግን በበሽታ ሊጾሙ ብለው ግጽ ነው ነገ ከነጎዲያ አንዱ አውጣለው ይያሉ በድንገት የሞቱት ቢያውጣላቸው ችግር የለም ግጽ ነው አለ ተግባባናል ባያውጣላቸውስ ምንም ተጠያቂ አይደለም ተጠያቂ ናቸው እንዴ አ እንዴ በቃ በሽታ ነው ወዝር ነበራቸው አ በቃ ተውት አይኔ ግን አውጣለታለሁ ብሎ ካለ አያችልም ማን ብለን እንተገለው ማለት ነው አላሁ ሰለላሁ ዐለይሂ ወሰለም ወአላ አሊሂ ወሰህቢሂ ወሰለም